በባህልና ቱሪዝም ሚኒስቴር ስር የሚተዳደረው የሆቴልና ቱሪዝም ስራ ማሰልጠኛ ማዕከል በድሜ አንጋፋ ተቋም ሲሆን ለዘርፉ የሚሆኑ ባለሙያዎችን በማሰልጠንና ወደ ኢንቨስትመንት በማስገባትም ከፍተኛ አስተዋጽኦ የሚያደርግ ተቋም ነው። ላለፉት 7 ዓመታትም የቱሪዝምና እንግዳ ተቀባይነት ሳምንት በሚል በተለያዩ መርሃ ግብሮች ዘርፉ ላይ ግንዛቤ በመፍጠር ሲያከብር ቆይቷል። ዘንድሮም ለ8ኛ ጊዜ ሰላም ለቱሪዝም፣ ቱሪዝም ለሰላም በማለት የተለያዩ ትዕይንቶችን፣ ውድድሮችንና የግንዛቤ መድረኮችን በመዘርጋት ከትናንት በስቲያ ጀምሮም የቱሪዝምና እንግዳ ተቀባይነት ሳምንትን እያከበረ ይገኛል። ስለ ቱሪዝምና እንግዳ ተቀባይነት እንዲሁም ስለሚታሰብበት ሳምንት ጥቂት ተጨማሪ መረጃ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ አለምነህ መርሻ ይባላሉ። የዝግጅቱ አስተባባሪ ሲሆኑ በተቋሙ ውስጥም መምህር ናቸው። እንኳን ደህና መጡ። እንኳን ደህና ቆያችሁ። እንደመነሻ ጥያቄ ላድርገውና የሆቴልና ቱሪዝም ስራ ማሰልጠኛ ማዕከል አንጋፋ ተቋም ነው። ይሁን እንጂ ብዙ ስሙ ሲነሳ አይሰማምና ይሄ ተቋም እየሰጠ ስላለው አገልግሎት በጥቂቱ በማንሳት ብንጀምር። ትክክል ነው። እንግዲህ ያው ሆቴልና ቱሪዝም ማሰልጠኛ ኢንስቲትዩት ለቱሪዝም ኢንዱስትሪ እውነት ነገር ለመናገር ፋና ዋጊ ነው፣ ዋልታና መከታ ነው ብሎ መውሰድ ይቻላል። ምክንያቱም እድሜውን ራሱ ስናይ ለባለፉት 52 ዓመታት በተለያዩ ሆቴልና ቱሪዝም ሙያዎች አሁን በተለያዩ አገሪቱ አካባቢዎች ፕላስ በተለያዩ ዓለማችን ክፍሎች በሆቴል ዘርፍ ሼፍ ዋና ሼፉ ነው፣ ቱር ጋይዶች፣ ቱር ኦፕሬተሮች ስናነሳ በብዛት መነሻቸው ከዚህ ትምህርት ቤት ነው። ስለዚህ እንደ እድሜው እንደ ኮንትሪቢዩሽኑ ብዙ ያልተወራለት ኢቭን አንዳንዶቹ አያውቁትም ስቲል ነው። ምንድን ነው ምክንያቱ? እንግዲህ ያው ብዙ ምክንያቶች ይኖሩት ይሆናል። ዋናው ነገር ግን ያው ኢንዱስትሪው ለቱሪዝም ኢንዱስትሪው ከዚህ በፊት ሲሰጥ የነበረው ትኩረት ጋር አብሮ የሚያያዝ ይሆናል። አሁን ላይ እንደተባለው ሴክተሩ አራተኛው ፕራዮሪቲ ሴክተር ነው እንደ መንግስት። እንደዛ በዛ መንገድ ያው ፕራዮሪቲ ሴክተር ከሆነ የሂውማን ዲቨሎፕመንቱን በብዛት የሰው ኃይል ማሰልጠኑን፣ የጥናትና ምርምሩን፣ የማማከር አገልግሎትን በዋናነት አንግቦ የሚሰራ ስለሆነ አብሮ የሱም ስም እየገነነ ነው የሚሄደው። እንደዛም ሆኖ ግን በሀገር ደረጃ ብቻ አይደለም በዓለም አቀፍ ደረጃ በብዛት ይታወቀ ያው በደረጃው መታወቅ ባለበት ደረጃ አልታወቀም ብንል ማለት ነው። የቱሪዝሙ ዘርፍ ያው በትክክል በሙያው በሰለጠነ የሰው ኃይል ይመራ የሚሉ ተደጋጋሚ ሀሳቦችን እንሰማለን። ከዚህ አንጻር የእናንተ ተቋም የሚፈልገውን የሰለጠነ የሰው ኃይል በማፍራት በኩል የቆመለትን አላማም በማሳካት በኩል እንደው ምን ያህል ሰርቻለሁ ብሎ ያምናል? ትክክል ነው። ያው መስራት ከነበረበት ነገር ስንገመግመው ብዙ ክፍተቶች አሉ ብሎ መውሰድ ይቻላል። ነገር ግን እስካሁን የተሰሩትን ነገሮች ደግሞ እነሱን ማንሳት አስፈላጊ ነው። ቅድም ለማለት እንደሞከልኩት በቱር ኦፕሬሽን ካምፓኒዎች ላይ፣ በቱር ጋይዲንጉ ላይ፣ በሆቴል ሙያዎች ላይ ማናጀሮቹን በተለያዩ ሙያ ደረጃዎች ላይ ከፍሮንት ላይን ጀምረው እስከ ቶፕ ሌቨል ማኔጅመንት የሀገሪቷን ኢንዱስትሪ እያስተዳደሩ ያሉት በዋናነት ከዚህ ትምህርት ቤት የተነሱት ናቸው፣ ከዚህ ኮሌጅ የተነሱት ናቸው። እና እንደዛም ሆኖ ግን መስራት የነበረበትን እንደ እድሜው 52 ማለት እንግዲህ እጅግ በጣም ብዙ እድሜ ነው እና ከዛ አንጻር መስራት የነበረበትን እንዳልሰራ የግቢው ማህበረሰብም ያምናል። የድሮ የዩኒቨርሲቲ ምንድን ነው የኮሌጁ ተማሪዎችም ያምኑበታል፣ ማህበረሰቡ ራሱ ያምንበታል። ምክንያቱም እንደ እድሜው ከዚህ በላይ መሄድ መቻል ነበረበት ስቲል ያው ዲግሪውን በአፊሌሽን ሌላውን ደግሞ በሙያ ደረጃ ሌላውን ደግሞ በሾርት ተርም ትሬኒንግ ነው ይሰጣል። ከእድሜው አንጻር አሁን እስከ ፒኤችዲ እስከ ማስተርስ ከዛም የዘለለ ብዙ ኮንትሪቢዩት ማድረግ የነበረበት እንትን ነው። ዞሮ ዞሮ አሁን ላይ ይህንን ነገር ዳይቨርት ለማድረግ ሪፎርም ስራ እየሰራን ያለ ነው። በዛ መንገድ አሁን ያሉት መሄድ የነበረበትን ዲስታንስ እንዲሄድ አልመን የምንሰራ ነው የሚሆነው። ከዚህ አንጻር ማለት እንፈልገው ዛሬ የሚጠናቀቀው የዚህ የቱሪዝምና እንግዳ ተቀባይነት ሳምንት ያው ዘንድሮ ለ8ኛ ጊዜ ነው እያከበራችሁ ያላችሁትና ይሄ ዝግጅት ለምን አስፈለገ? በምንስ አይነት ዝግጅቶች ነው ሳምንቱን ያሳለፋችሁት? ዝግጅቱ ያስፈለገበት ዋናው ምክንያት ያው ሁለት አላማዎች አሉት አሁን ላይ ሆነን ስናይ ማለት ነው። አንደኛው በየአመቱ ኤቨንት ይዘጋጃል፣ የቱሪዝምና የእንግዳ ተቀባይነት ሳምንት በሚል ይከበራል። አላማው ተማሪ ተኮር ነው። ተማሪዎቹ በክፍል ውስጥ የተለያዩ በቲዮሪ ደረጃም ይወስዷቸው በሆቴልም
በቱሪዝም ዘርፍ የሚወስዳቸው የተለያዩ ኮርሶች አሉ። በተለይ ደግሞ ከሁነት ዝግጅት ጋር በተያያዘ መንገድ ብዙ ኮርሶችን ይወስዳቸዋል። ምክንያቱም ኤቨንት ያው ቱሪዝም በባህሪው በሁለት ነው የሚከፈለው። ዋና ምድቦችን ስናይ ማለት ነው ሌጀር ቱሪዝም እና ማይስ ቱሪዝም ኦር ኤቨንት ቱሪዝም ተብሎ በሁለት ይመደባል። ማይስ ቱሪዝም የሚባለው ከስብሰባ፣ ከኮንፈረንስ፣ ከኤግዚቢሽን፣ ከአውደሪዎች ጋር የተያያዘው ነው። ስለዚህ ከዚህ አንጻር የሚወስዳቸውን ኮርሶች በተግባር እንዲለማመዱ ሳምንቱን በሙሉ ዝግጅቱ ከሁለት ወር በፊት ነው የሚጀመረው። በዋናነት ግን ሳምንት የሚባለው ያው በዛ መንገድ ስለሆነ በተግባር እንዴት ኢቨንት ማዘጋጀት እንደሚቻል፣ በኢቨንት ዝግጅት ወቅት የሚስተዋሉ ችግሮች ምንድን ናቸው፣ እነዚህን ችግሮች እንዴት መፍታት ይቻላል፣ ራሱን ችሎ ቢዝነስም ስለሆነ ማለት ይህንን የሚማሩበት ነው። ከዛ ጋር አያይዘን ግን ዘንድሮ ያው ቱሪዝም ለሰላም አንተም እንዳልከው ቱሪዝም ለሰላም፣ ሰላም ለቱሪዝም በየአመቱ ስናከብር ከአለው ነባራዊ ሁኔታ ጋር አብሮ መሄድ መሪ ቃል እንመርጣለን። ዘንድሮ ቱሪዝም ለሰላም፣ ሰላም ለቱሪዝም ያልንበት የራሳችን የሆነ ዋና ምክንያት አለን። ምክንያቱም አሁን ካለው ነባራዊ ሁኔታ አንጻር ቱሪዝም ኢንዱስትሪው በኮቪድ ወረርሽኝና በእኛ ሀገር ኮንቴክስት ደግሞ በሰላም እጦት እየተፈተነ ያለ ስለሆነ ከዛ አንጻር የሆነ አዲስ ሽፍት ማምጣት መቻል አለብን ነው። ምክንያቱም ሰላም ከሌለ ቱሪዝም የለም በሚል ብቻ መተኛት አያስፈልግም። ቱሪዝም በራሱ ደግሞ የሰላም መንገድ ነው። ሰላም ማምጣት ይችላል። ከብዙ ሀገሮች ተሞክሮ ማንሳት የምንችለውም ይህን ነው። ቱሪዝምን እንደ አይነተኛ መሳሪያ ተጠቅመው ሰላምን በር መክፈት የቻሉ ብዙ ሀገሮች ስላሉ ማለት ነው። እዚህ አንጻር ብዙ ማስተላለፍ የፈለግናቸው ፕሮግራሞች አሉ። በዋናነት የነበሩ ፕሮግራሞችም የእግር ጉዞ ኤግዚቢሽን ነበር። የተለያዩ ተማሪ ተኮር ሙያዊና የታለንት ውድድሮች ነበሩ። ትናንት ላይ ጆፌር ነበር። በጆፌሩ ከ20 በላይ ሆቴሎችና ካምፓኒዎች ተሳትፈዋል። በዛም ያው ስራ የሚፈልገውና ሰራተኛ የሚፈልገውን አገናኝተን እጅግ በጣም አስደሳች ስራ ያው ሰርተናል ብለን ነው የምናስበው። ዛሬ ላይ ሲምፖዚየም አለ። ርዕሰ ጉዳዩን አስመልክቶ የተለያዩ ጽሁፎች ይቀርባሉ። የተለያዩ ምሁራን ጽሁፎቻቸውን ያቀርባሉ። ባለድርሻ አካላት በዛ ዙሪያ ዲቴል የሆነ ዲስከሽን ያደርጋሉ። በሰላሙና በቱሪዝሙ ዙሪያ ሞቲቬሽናል ስፒከሮች አሉ። በዛ መንገድ እስከ ምሳ ሰዓት በዛ መንገድ ይከበራል። ከሰዓቱ በኋላ ደግሞ የመዝጊያ ፕሮግራም ነው። መልካም። አቶ አለምና፣ አሁን ላይ እንደ ሀገር ትልቁ ገቢ ምንጭ ቱሪዝሙ እንዲሆን ባለመ መልኩ መንግስት በከፍተኛ ትኩረት የቱሪዝም መዳረሻ ልማት ላይ ትላልቅ ስራዎችን እየሰራ ነው የሚገኘው። እንደው በመላ ሀገራችን ክፍል በሚባል ደረጃ ነው ይሄ የሚነሳውና እነዚህ መዳረሻዎች ደግሞ ከፍተኛ የሰው ኃይልም ይፈልጋሉና ከዚህ አንጻር የሆቴልና ቱሪዝም ስራ ማሰልጠኛ ማዕከል የያዘው እቅድ ይኖር ይሆን? እውነት ነው። እስካሁን ያው 3 ተልእኮች ተሰጥተውት ነበር። በአጫጭርና በደረጃዎች ማሰልጠን፣ ሪሰርች መስራትና ማማከር አገልግሎት። ከእንግዲህ በኋላ ግን ያው እንደተባለው እንደ መንግስት የተለያዩ ፕሮጀክቶች ተነድፈዋል፣ ተቀርጿል። እነዚህም ፕሮጀክቶች ሊሸፍን የሚችል የሰው ኃይል ያስፈልጋል። ይህንን የሰው ኃይል ደግሞ ያው ብዙ ዩኒቨርሲቲዎች አሉ፣ አክቹዋሊ ቱሪዝምን ሆቴልን የሚያሰለጥኑ የተለያዩ ቴክኒክና ሙያዎችም አሉ እንደ ሀገር። ነገር ግን ይሄ ሴንተር ኦፍ ኤክሰለንስ ተብሎ የሚወሰድ ነው። ከእድሜውም ካለው ሪሶርስ ከሰው ኃይሉም ከማቴሪያሉም አንጻር ብዙ ፖቴንሻል ያለው እንትን ነው። ሶ እነዚህን በሙሉ እንደ ሀገር ማስተባበር ያለበት እሱ ስለሆነ ከዛ አንጻር ብዙ በሪፎርም ደረጃ የያዛቸው ነገሮች አሉ። ኢቭን አሁን እያከበርን ካለ ነው ከኤቨንት ሳምንት አንጻር በኤቨንት ትምህርት የለም። ሌላ ዓለም ላይ እስከ ፒኤችዲ እስከ ማስተርስ አለ። እዚህ ሀገር ላይ ደግሞ ከቱሪዝም ጋር ተያይዘው ነው ስለ ኤቨንት ትምህርቶች እየተሰጡ ያለ። ለወደፊት በኤቨንትም የተለያዩ ፕሮግራሞችን ከፍተን ምክንያቱም ራሱን ችሎ የቱሪዝም አይነት ስለሆነ በዛም መንገድ እንደ ሀገር አራተኛ ፕራዮሪቲ ማለት እጅግ በጣም ከባድ ነው። ከ10 ዓመታት በፊት ማንም ቱሪዝም ሲባል የሆነ ነገር ከፈረንጅ ጋር ከፎሬነር ጋር ብቻ ነበር የሚያስተሳስረው። አሁን ላይ ግን ቱሪዝም ላይክ ድሮ እንደ ግብርና እንደ ማኑፋክቸሪንግ አሁን ላይ አራተኛ ፕራዮሪቲ ሴክተር ነው። ፕራዮሪቲ ሴክተር ከሆነ ደግሞ ያው የሰው የሀብት ሁሉ ሀብት ደግሞ የሰው ሀብት ስለሆነ የሰው ሀብት ላይ ካልተሰራ ሌላው ነገር በሙሉ ፖቴንሻል ሆኖ ወደ ትክክለኛው መንገድ ወደ ትራክ መምጣት ስለማይችል ከዛ አንጻር እኛ ያለን ተልእኮ እኛ ያለን አሳይመንት እጅግ በጣም ብዙ ነው። ከዛ አንጻር ብዙ ነገሮችን አስፍተን እንሰራለን ብለን ነው የምናስበው። አቶ አለምነህ፣ በቱሪዝም ዘርፍ ውስጥ እንግዳ መቀበል ማለት ምን ማለት ነው የሚለውን እስቲ አንስተን ቆይታችን ብናጠቃ። እሺ፣ አመሰግናለሁ። ቱሪዝምና እንግዳ መቀበል ሲባል አብረው የሚሄዱ ናቸው። ቱሪዝም ካለ ግዴታ እንግዳ ይቀበል።
አካል ይኖራል ማለት ነው። ምክንያቱም ቱሪስት እንግዳ ነው። እንግዳ ስለሆነ የጀስት ሌላ ቦታ ነው የሚሄደው። ማያውቀው ቦታ፣ ማያውቀው አካባቢ፣ ምን እንደሚበላ፣ ምን እንደሚጠጣ፣ የት እንደሚተኛ ያቅ ሶ ይሄንን ሆልድ የሚያደርግ ይሄንን ሆስት የሚያደርግ አካል ያስፈልጋል ማለት ነው። እንግዳ መቀበል ሲባል ቱሪስቱ እንግዳው የሚፈልጋቸው ነገሮች በሙሉ አሟልቶ መገኘት ነው በሚፈልገው መንገድ። ያው ቱሪስት ከፋይ ነው ከፍሎ ነው በነፃ አይደለም። እኛ ኢትዮጵያውያን ደግሞ አዲስ አይደለንም። ለዚህ እንግዳ በመቀበል በአለም ላይ የተሻለ ታሪክ አላቸው ከሚባሉ ምን ሰለፍነን አይደለም። ለከፈለን እንግዳ ላልከፈለንም ያው ቅድሚያ የምንሰጥ ህዝቦች ነን። ከዛ አንፃር ያው እንግዳ መቀበል ሲባል በቱሪዝም ኮንሴፕት እንግዳው ሙሉ በሙሉ እኛን አምኖ ነው የሚመጣው። ገደልም ይሁን የሆነ ነገር ይሁን ምን ማያቅ እኛን አምኖ ስለሆነም ይመጣው። ስለዚህ በቱሪዝም ሲስተም ላይ ያሉት አካላት አስጎብኚ ድርጅቶች፣ የጉዞ ወኪሎች፣ ሆቴሎች፣ ትራንስፖርት ላይ የተሰማሩ የተለያዩ አካላት እነዚህ አካላት በሙሉ እንግዳው የሚፈልገው ምንድን ነው? እሱ በሚፈልገው እኛ በምንፈልገው መንገድ ብቻ ሳይሆን እሱ ምን አይነት ኮምፎርት ነው የሚፈልገው? ምን አይነት ፕሮሲጀር ነው የሚፈልገው? ምን አይነት ላንጉዌጅ ነው የሚፈልገው? ለምሳሌ አረቢክ ብቻ የሚችል ከሆነ በአረብኛ ግዴታ፣ አረብኛ አልችልም ብለን እሱን ኢግኖር ማድረግ አንችልም። እንግሊዝኛ ብቻ ከሆነ እንደዛ፣ ሌላ ላንጉዌጅ የሚችል ከሆነ በዛ መንገድ። ያው ከዚህ አንጻር ነው ብዙ ችግሮች እንዲሁም እየተስተዋሉ ያሉት። ምክንያቱም ቱሪስቱ በሚፈልገው መንገድ ሳይሆን እኛ በተዘጋጀ ነው መንገድ ነው እያስተናገድን ያለ ነው። እና ከዛ አንጻር እሱ በሚፈልገው መንገድ እንግዳ በሚፈልገው መንገድ ተዘጋጅተን እንግዳውን ዌልካም ማለት ነው። እንግዳ መቀበል በጣም ትልቁ ወሳኙ ነጥብ ነው ብለን መውሰድ እንችላለን። በትክክል። ከሆቴልና ቱሪዝም ስራ ማሰልጠኛ ማዕከል የቱሪዝምና የእንግዳ ተቀባይነት አስተባባሪ አቶ አለምነህ መርሻ እዚህ ስቱዲዮ ድረስ ተገኝተው ለሰጡን ማብራሪያ እጅግ አድርገን አመሰግናለን። እኔም እጅግ በጣም አድርጌ አመሰግናለሁ።